ጤና ይስጥልን ክቡራት ክቡራን እንዴት አረፈዳችሁ እንዴት ዋላችሁ ዛሬ በቤተሰብ ጥያቃችን እንግዲህ ዋናዎቹ ቤተሰቦቻችን ጋር ከመድረሳችን በፊት እግረ መንገድ አለ አይደለም አረፍ ብለን ለሃሩሩም ጨዋታ ምናደርግበት ቦታ ላይ እንገኛለን ከመስራ ቤታችን ጥቂት ወረድ ብሎ አምስተኛ ፖሊስ ጣቢያ በተለምዶ መካኒሱስ አካባቢ ለደታ መካኒሱስ አካባቢ የተባለ ይጠራል ይሄ ቦታ እዚህ ቦታ ላይ እንግዲህ ለጨዋታ የሚሆን ለቁም ነገርም የሚሆን ደግሞ ለሌሎች አካባቢዎችም የሚሆን ጉዳይ አለ ስለዚህ እሱን ላሳያችሁ ነው ዛሬ የተገናኘነው ከካሌብ ጋር ቆይታ እናደርጋለን ካሌብ ይሄንን ቦታ በደንብ ያስተዋውቃችኋል ሐሳቡን ያስተዋውቃችኋል ህልሙን ያስተዋውቃችኋል ስለዚህ ከካሌብ ጋር ነው ቀጥሎ ያሉት እንደቃውሽ እናሳልፈው ካሌብ ደህና ነህ አለ ደህና ነኝ እንኳን ደህና መጣሽ እንኳን ደህና ቆየህ እዚህ ስላገኘሽ ደስ ብሎኛል እኛም በጣም ደስ ብሎናል ይሄ ቦታ እንደምታዩ ለአካባቢው ለወጣት ሰው ክቡር በጎ ፈቃድ ማህበር ይባላል እሺ ካሌብ ታደሰ ተብዬ እጠራለሁ እሺ አሁን መጠሪያዬ ሰው ክቡር ሆኗል በጣም ደስ ይላል ይህን ላይብረሪ እንደዚህ የምታዩ አካባቢያችን በዙሪያችን አካባቢ ላይ 5-6 ትምህርት ቤቶች አሉ ብዙ ህጻናት አለ ማንበብ ምናምንና መማሪያ ቁሳቁስ የሚያስፈልጋቸው እንዲሁም ብዙ ወጣቶች አሉ የመጡ ነጻ ያለምንም ክፍያ በራሳቸው ሐሳብና በራሳቸው ፍላጎት እየመጡ እንዲጠቀሙ ምንም አይነት ገደብ ሳይኖረው መገልገል እንዲችሉ ታስቦ የተሰራ ነው እንዴት አይመረው ላይ መጣ መጀመሪያ እንዴ ያለ ነገር እንደው ከነገር ሁሉ አው ምን አለ መሰለሽ ያሳለፍናቸው አመታቶች ከባድ አመቶች ነበሩና በነዛ ማል ውስጥ ሰዎች የእርስ በርስ የመደጋገፍ እንትን ማለት ምናምን ነገር አላየም ነበር እና እነዛ ነገር አንዱ አንዱን ሲጣላል አንዲ ሲል ምናምን ከመሄድ ለራሱ እንዴት አርጎ እንደሚያነጽና ራሱ እንዴት እንደሚያሳድግ የሚያስባይ ምሮ አላየንም ነበር በሰው የሚነዱ ነበሩና ከዚህ አንጻር ለመጻፍ እየተሰጠው የሰው ራሱን እንዲያይ ራሱን እንዲያነብ ራሱንም እንዲያከብር ሰዎችን ማክበር እንዲችል ለምን እንደዚህ ያሳብ አይመጣም እናም ተባለ ከዛ ቀጥታ ወደ ስራ ውስጥ ነው የገባሁት በቃ እሺ ማን ነበር አብሮ ማን ጎሻ ለመቼም አዳዲስ ነገር ሁሉ የጥርጣሬ ያለው አይደለም አለው እና ያን ነገር ስንሞክረው መጀመሪያ ቦታውን ከማስተካከል ከማጽዳት አቋያ ነው እና ትቦ ነው ከዚህ ከሰርቱ ቦታ አይደለም ነገር ትቦ ነው ይህን ነገር ትቦውን መጀመሪያ ደለደልን ምናምን አስተካከልንና ከዛ ሼልፍ አንዳመጣ ከዛ ሼልፍ ሲመጣ አካባቢ ላይ ኪራይ ምናምን የመሰለው ነው ተጫወት አንበብ እንደፈለግ ተባለ ከዛችን ተሰራች ሌላ አይነት ነገር ልናራመድ የመሰለውም ብዙ ሰው ነበር እኛ ግን የዛን አይነት ሰው ለዓለሙናችን አሳየ አሁን የዚህ ደርሰናል ካንሰር ሙመን ሆስፒታልም አለ እዚህ ጋር ለነሱም እንደሆነ ታማሚዎች አሉ አስተማሚዎች አሉ እነሱም ብዙ ጊዜ ስላላቸው ለምን ይሄን ነገር ያነበቡ እንዲጠቀሙ አናረግም ማለት እነሱንም ነፃ ያለምንም ክፍያ እያስገባን እየሰጠናቸው ነው ይደል ማን አገዘህ እነዚህ የተማሪዎች ድጋፍ መስጫ መጻሕፍት ናቸው እነዚህ ደግሞ አዋቂዎች መርጠው የሚያነቧቸው መጻሕፍትና መጽሔቶች ናቸው ማን እነዚህን መጻሕፍቶች አገዘህ ኬት አገኘሃቸው ከራስ ጀመርኩ ሌሎች ሰዎች መጡ እነሱ ማምጣት ጀመሩ እንደገና ቤት ወመዘከረም ሰጠ ከአንድ እስከ 50 60 መጻፍ እየሰጠ ሰው አለ እያመጣ እንደዚህ በርታ እንደዚህ ነው ምናምን ያላለ ዋጋ የሚያስከፍለን ዋጋ የተጠየቀውን እየከፈልንም ሰብስበናል ቤለቤትም ሄደን አመጣናል እዚህ አካባቢን ሰው በጣም ላመሰግን ወዳለሁ በጣም መልካም የሆኑ ሰዎች አሉበት ታንክስ ነው እነት ነው የክቡር ሰው አይደል ክቡር ሰው አይደል ያልከኝ በጣም ሰው ክቡር በጣም ደስ የሚል መጠሪያ ነው ሌሎች ስራዎችም ይሰራል ሌሎች እንትዋውቅ ከጥቂቶቹ ጋር ባይዘዌ በሙያዬ ፋሽን ዲዛይነር ካሉኝ ሙያዎች የግል ችሎታዎች ያሉት ሌላ ነው የፈጠራ ስራዎች ከራስ ለሌላም የማበረክተው ማሳየው አለኝ ከዛም ውጭ ግን እጻና ላይ ዶክተር እስክሪፕቶ እርሳስ ያሳው ያሰባሰብሽ እንዲማሩ ማረጋለ ህሙማን መጠየቃለ ያረጋውን ቤቶችን ምናምን የፈረሰ ቤት ማደሳለ እዚህ ካንሰር ህሙማን ላይ መድኃኒት እስከማስገዛት አልባሳት መጠገይ ሌላቸው አስተማሚ ያሉ እነሱ ደግሞ በየባላትም በየጊዜው የሆነ ለነሱ የሚሆን ነገር ወደ 6-7 አመት እንግዲህ ስታገል ኖረል ይሄ ላይብረሪ ስንት ጊዜ ሆነ ይሄ ላይብረሪ አሁን አመት ሊሆነው
ጥሩ ገስ ነው። አመት ሊሆኑ ነው። በዚህ አንድ አመት ውስጥ ብዙ ሳክሪፋይ ግን ይሄ ከፍሏል። ሌላ ከመናረገው በጎ ይልቅ ይሄ ብዙ አስከፍሎን ዋጋ። ምን አይነት ሰዎች በብዛት ይጠቀማሉ? እንግዲህ ነፋሻማ ቦታ ነው፣ ከዋና መንገድ ገባ ያለ ነው። ጥሩ ይመስላል እንደው ደስ ብሎ ለመጫወትም እንደዚህ እንደዚህ። የተለያየ ጉዳይ የሚመጣ አለ። እዚህ የመጣም ይውሉ አሉ። እዚህ የመጡ ስራ የሚሰሩ ሰዎች አሉ። ቁጭ ብለው በየቢሮ በየምንም ያሉ አሉ። እነሱ የመጡ ይወስዳሉ። እዚህ ጋርም መተው ደግሞ ወጣት አለ፣ በጣም ብዙ ወጣት የራሱን ጥያቄ ለመመለስ እንደዚህ መተው ደግሞ ማናቸው ማንባብ የሆነ ሰው ጥያቄ ሆነበትም እዚህ ጋር መልስ ይሰጣል። ዲስከስ ያረግሻል። መተው እንዲህ መጻፍ እንዲህ በዚህ ርዕስ ላይ አንብቤ እንዲሆን ይልሻል። ለሱ ደግሞ ያልገባሽን የገባሽን ያህል ለመጫወትም እንደው ቦታ ሆኖ አይነት ነገር ነው እና መወያየት ነው። ልጆቹን ሳያቸው በጣም ደስ ብሎኛል። እንግዲህ የትምህርት ጥናት ለማድረግ እንደዚህ እንደዚህ ይመጣሉ። አንዷን እንጥራ። ኤልሻዳይ ነይ እስኪ። እሷ ናት ደንበኛ ብዙ ጊዜ ማጣፋ። ልጅ በጣም ታነባለች። መጽሐፍ ሁሉ ነይ አበርክታልኝ። ነይ ነይ እስኪ ጋር። እሺ ወመረስጣት ትቁም እስኪ ተዋወቂያቸው የፋና ቀለማት ቤተሰቦች። እሺ ስሜ ኤልሻዳይ ተክላይ ይባላል። እሺ የመጣሁትም ደግሞ ከሸምበቆ ጠጅ ቤት ነው እና ደግሞ እኔ ለካሌብ መጽሐፍም ሆነ ብዙ ነገር እየወሰድኩኝ እቤቴም ሆኜም እዚህም ሆኜም አነባለሁ። ለካሌብ ስጦታ ሰጠሽው? አዎ። ምን አይነት መጽሐፍ? ብዙ ለልጆች የሚጠቅሙ መጽሐፎች። አረ ከቤት አሁን እዚህ ካሌብ የሚያስነብብበት ቦታ ሄጄ ላጠና ነው ብለሽ ስትይ ቤት ይፈቅዳሉ? አዎ። ጓደኞችሽ ሲመጣሉ? አዎ። ለምንድን ነው እዚህ ቦታ መምጣት ደስ የሚላችሁ? እኔ እዚህ ቦታ መምጣት ደስ የሚለኝ አንደኛ ነገር እዚህ ሳነብ አይምሮዬ በመጽሐፍ ታድሶ ስለሚሄድ እና ደግሞ ደስ ብሎኛ አንብቤ ስለሚሄድ ነው። አሪፍ ነው። እዚህም በቶ ማጥናት በጠቅላላው? አዎ። ቤትም ይፈቅዳሉ? አዎ። ሌሎች ጓደኞችሽን እንዲመጡ ደግሞ ከቤት መጽሐፍ አምጥተው ካሌብን እንዲያግዙት ታደርጊያለሽ ትናገሪያለሽ? አዎ። የሚመጡ ግን አሉ? አዎ። እሰይ ደስ ይላል በጣም። ወደ ቦታሽ ሂጅ። አመሰግናለሁ። በርችሽ። እንግዲህ ያድጋል ብለኸኛል። አዎ። ተስፋም ይታየኛል ለኔ። ቀጥሎ ምንድነው ማድረግ ፍላጎትህ? ይኸውልሽ ሰው ክቡር የሚባለው ማህበር እስከዛሬ ከህፃናት ደብተር እስክሪብቶ ከማሰባሰብ አንስቶ አልባሳት ምናምን እያለ ህሙማንን በመርዳት አረጋውያንን በመርዳት ጀምሮ ያለው ይህ ላይብረሪን መስራቱ አንደኛው ክዋኔው ነው እና በዚህ ዘርፍ ግን ብዙ ነገሮች አሉና እዚህ ላይ አካባቢ ብዙ ሰዎች ስላለ መድረክ ነገር እንሰራለን። የሻማ ምሽት የሚባል ፕሮግራም እናዘጋጃለን። የሴል መሳያ ስኬች ቦርዶ አለች። እሱን ነገር ደግሞ አንድ ሁለት ምናምን ተዘጋጅቶ ማንም እየመጣ የራሱን ነገሮች ራሱን ትርኢት የሚያደርግበት ራሱን አንድ ነገር እየመጣ ሀሳቡን ማስቀመጥ እንዲችል ሳይኮሎጂም እንደምትዩ መንፈሳዊም እንደምትዩ ሰው መጥቶ እዚህ ጋር መገልገል የሚፈልገውን ነገር ግን አቶ እንዳይሄድ ለማድረግ ነው። ትልቁ ህልም ያለው ሰው ራሱ መፋቀር መስማማት እዚህ ጋር ሪላክስ አድርጎ መሄድ እንዲችል የተለፋበት ቦታ። ስለዚህ ቀጥሎ ደግሞ ግጥምን እንሰማለን አይደለ? ፈጣሪ ከፈቀደ ቲያትር ማሳየት ትፈልጋለህ? አይቀርም አይደለ? እዛ ያድርሳል። ልጆች ጋር አውርቻለሁ። አቅርቡ ይጀምራል ብዬ አስባለሁ። እውነት ነው። ማን እያየን እንዳለ አሁን አይታወቅም። ምናልባት በጣም ልብ ያለው ሰው፣ ማድረግ መደገፍ የሚወድ ሰው፣ በርካታ ሰው ሊኖር ይችላል። ምን ብትታገዝ ሰዎች ምን ቢረዱ ደስ ይልሃል? በእውነቱ በጣም አመሰግናለሁ። እያንዳንዱ ላለው ማህበረሰብ ይህ ለሚመለከት ላለው ጠቅላላ የመጀመሪያ የአእምሮ እገዛ ትልቅ ነገር ነው። ሀሳብ ራሱ ሼር ማድረግ ሰው ከዛ በኋላ በሚቻለው ነገር ደግሞ የሚቻለውን ነገር አቅሜ ይፈቅዳል የሚለውን ማድረጉ ለራስ ነው መስጠት ለራስ ነው የሚሆነው እና ከወዲሁ ነው ማመሰግናቸው። እነዚያ ሰዎች ስላደረጉታል ስላሰቡት እንዲህ ቢሆን እኮ ብለው የሚልጅ ሰው ራሱ አስቦታል ያንን ነገር እስኪ ተገብረ ያለው ጋፕ ነው እንትን የሚለው ከወዲሁ እነዚህ አይነት ሰዎችን ላመሰግናቸው እወዳለሁ። ገፋ ብሎ ለሚመጣ ደግሞ መጽሐፍን ቢያመጣ መጽሐፍ መደርደሪያን ቢያግዝ ምንም አይነት ነገር የሚችለውን ነገር ብዙ አይነት እንቅስቃሴ ስላለ ስሙንም መትከል ነው የሚሆንበት ሁልጊዜ ለዛ ሰው
ትልቅ እንትን ነው። አመሰግናለሁ። አብሶ ፋናዎች የቤተሰብ ጥየቃ የሚባል ፕሮግራም ጓዳ ጉድጓዳ እየሄዳችሁ ቋጣችሁ የምታወጡት ነገሮች እኔ አላይክ አድናቂያችሁ ነኝ። በዚህ አገልግሎት ደስ ይለናል በጣም። እኛም ለኛ ማረፊያ ስለሆንከን ደግሞ ሌሎች ሐሳቦችንም አብረን እንደው እንድንጫወት ይሄ ቦታ ስላለ በጣም ደስ ይለናል። ተመልካቾቻችን ደቂቃዎችን ስለሰጣችሁን በጣም እናመሰግናለን። ደግሞ እንቀጥላለን።